ተናስተልን ክቡራን ተመልካቾቻችን የዛሬው የፋና መድረክ ቆይታችን የነዳጅ ድጎማ ስርዓቱ አተገባበሩ ላይ ትኩረት ያደርጋል ችግሮቹ ምንድናቸው ምንስ የመፍቴ አቅጣጫዎች አሉ በሚል ነው ቆይታ የምናደርገው ከተለያዩ ተቋማት እዚህ ውይይቱ ላይ የጋበዝናቸው ናቸው እንግዶች አሉ እንግዲህ እንደሚታወቀው በ2014 መጨረሻ ገደማ ላይ የነዳጅ ድጎማ ስርዓቱ ተግባራዊ ተደርጓል እንዲሁም ደግሞ ለህዝብ ትራንስፖርት አገልግሎት ለሚሰጡት ከነዳጅ ድጎማ ተጠቃሚ እንዲሆኑ ለማድረግ ጥሪ ተደርጎ የተመዘገቡ አሽከርካሪዎች የነዳጅ ድጎማ ስርዓቱ ተጠቃሚ ሆነው ተግባራዊ እየተደረገ ይገኛል ይሁንና በዚህ በነዳጅ ድጎማ ስርአቱ ላይ የተለያዩ አካላት አንዳንድ የትራንስፖርት አገልግሎት ሰጪ ግለሰቦችም ማዲያዎችም ሌሎችም የሚያነሷቸው ጥያቄዎች አሉ ህብረተሰቡም ደግሞ የሚያነሳው ጥያቄ አለ። በታለመለት ታሪፍ መሰረት በተቀመጠው ታሪፍ መሰረት አንዳንድ አሽከርካሪዎች ወይም የትራንስፖርት አገልግሎት ሰጪዎች እየጫኑ አይደለም የነዳጅ ድጎማ ስርዓቱም ተጠቃሚ ናቸው ነገር ግን በታሪፍም አይጭኑም በዚህም የተነሳ የታለመለትን አላማ የነዳጅ ድጎማ ስርአቱ መምታት አልቻለም እንከኖች እየገጠሙት ነው በሚል ይነሳል ከዚሁም ጋር ተያይዘው እንግዲህ በታሳስ ወር ላይ የህዝብን በአጠባቂ ተቋምም ያወጣው አንድ የዳሳ ጥናት አለ እሱንም እንመለከታለን ተሳታፊዎቼ ሁላችሁም ስለመጣችሁ በተመልካቾች ስም ከልብ አመሰግናለሁ ተመልካቾች እናንተም ከእኛ ጋር እንድትቆዩ በአክብሮት ጋብዛለው ቀደም ሲል እንግዲህ በመግቢያ ላይ ያልኩት በተለይ ታሳስወር ላይ ወጣው የህዝብ ምንባ ጥባቂ ተቋም ሪፖርት ያደረገው የነዳጅ ድጎማ አተገባበርና አፈጻጸሙ ላይ ያወጣው ሂደት ሂደቱና ችግሮቹ ላይ ያወጣው አንድ ሪፖርት ነበር እና በዚህም ሪፖርት መሰረት የሚታየው ችግር አንዳንድ አሽከርካሪዎች ባልተፈለገ መልኩ እየተጠቀሙበት ነው የነዳጅ ድጎማ ስርአቱን መደበኛ አገልግሎትም ትተው በኮንትራት ስራ ላይ ይሰማራሉ ከነዳጅ ማዲያ ሰራተኞች ጋር በመተባበር ስራ ላይ ስምሪት ላይ ሳይውሉ ያንን የተፈቀደውን በቀን የተፈቀደውን ነዳጅ ይቀዳሉ ይጠቀማሉ በዚህም የተነሳ እና በሌሎችም ምክንያቶች የኮንትሮባንድ ንግዱም ከዚህ ጋር ተያይዘው የሚታዩ ነው በሚል ና ሌሎችም ጉዳዮችን ሪፖርት አውጥቷል ስለዚህ የዛሬ ቆይታችን የሚሆነው የነዳጅ ድጎማ ስርአቱ የታለመለትን አላማ እንዳይመታ ምንድን ነው ያለበት ችግር ለምንስ የታለመለትን አላማ መምታት አልቻለም በዚህ በኩል ያሉ ችግሮች ምንድን መፍትሄ ምንድን ነው በሚል ነው የምንመክረው እስቲ ከአዲስ አበባ ነዋሪዎች እንነሳ ና በተነሳው ጉዳይ ላይ እንደ አንድ የአዲስ አበባ ነዋሪ ንቁ ተሳታፊ ናቸው የሰላም አምባሳደር መዋዝ ገብረ ህይወት እንዲሁም ሀጂ ኑሪ መሐመድም ና ለዚህ ነው እዚህ ውይይት ላይ የጋበዝ ናቸው ከእርሶ ልጀምር የሰላም አምባሳደር መዋዝ ምንድን ነው በዚህ ዙሪያ ላይ እናንተ የምታዘቡት እንደ ነዋሪ ከዛ ወደ ሌሎች እመጣለሁ ይቀጥሉ አምባሳደር አመሰግናለሁ መጀመሪያ ፋና መድረክን በሁለተኛ ደረጃ ደግሞ ከሚኒስትርም ከአዲስ አበባም ከታክሲ ማህበራትም መገኘታቸውና እንደ ህዝብ ወክለን እኛም መገኘታችን አንድ መፍትሄ ይኖራል የሚል ግምት አለኝ ነዳጅ ድጎማ እኔ ህዝቡም አላወቀውም ብዙም የተነገረም ነገር የለም ዋጋም እኛን ጠቀማለን በታክሲ ዋጋም የተቀነሰ ነገር የለም በዚህ ላይ ለህብረተሰቡ ከፌዴራል ጀምሮ እስከ ወረዳ እስከ ቀበሌ ያለው ድረስ ግንዛቤ ይፈልጋል ሁለተኛ ደረጃ ደግሞ መንገድ ትራንስፖርቶች በዚህ እና ቁጥጥር ማድረግ ያስፈልጋል ስለዚህ እኛ አልገባንም ምንም የተቀነሰ ሚንገር የለም ምንም የለም ይሰጣል ይባላል በሚዲያ እና ያለን የሚታየው በምድር ወርዶ ግን የለም ስለዚህ በዚህ ላይ ማስተካከያ መሰጠት አለበት የሚል አለኝ የትራፊክ ማኔጅመንት የሚቆጣጠረው በዚህ ሂዱ በዚህ ውጡ ምናምን እያለ ነው ለእግረ መንገድ ግለጽ የሚፈልገው ግን እንደዛ ያለው ታክሲዎች በፈለጉበት ነው የሚሄዱት ታፔላ የላቸውም ይሄ እዚህ ያለው ሀላፊዎች ማወቅ ያስፈልጋል ታፔላ የላቸውም። ከዚህ ወደዚህ የሚል የላቸው የተወሰኑ ካልሆነ መሰገር ይሄ ማስተካከል ያለበት ይመስለኛል ሌላ መንገድ ትራንስፖርት የሚመድባቸው ትራንስፖርቶች አሉ እኔ በዚህ ላይ ያለኝ አስተያየት በቂ አይደለም መንግስት ገጽቶም ምን ብሎም ያመጣል ተከራይቶም እያመጣ ነው ያለው የህዝብን ችግር ለማቃለል ግን በቂ አይደለም በሌላው ታሪፍ ታሪፍ ምን እንደሆነ አይታወቅም ታሪፍ ብቻ አይደለም አቋርጦ አቋራርጦ አሁን የታክስ ማህበራት አለው ብዙ ጊዜ አብረን ሰርተናል ብዙ አመት እንናገራለን ግን የሚሰማ ነገር የለም እነሱም ይደክማሉ ብዙ ችግሮች አሉ መሀከል ላይ አቋራርጦ ይሄ ለምሳሌ አንድ ነገር ከቦሌ ፒያሳ ሲመጣ የታሪፉን የታሪፉን እንተውና በአምባሳደር አድርጎ ነው ወደ ፒያሳ በቸርቸር አድርጎ የሚሄደው የተመደበለት ታቁታላችሁ እናንተም የሚሄዱት ግን አብዛኛው በታችኛው ቤተ መንግስት በፍሉሃ አርገው ሰው ባላስበበት ሁለተኛ ደግሞ በላይኛው ቤተ መንግስት አድርጎ በአራት ኪሎ አድርገው ነው የሚሻገሩት አብዛኛው ጊዜ ስለዚህ ህዝብ ባላሰብበት ቦታ ነው የሚሄዱ ሳይፈልግ ይሄ ብዙ መስተካከል ያለበት ነገሮች ነው ያሉት ሌላው ታክሲዎች ማህበር አሉ ታገላሉ አቃቸዋለሁኝ እኔ እንገናኛለን ግን ታክሲ አሽከርካሪዎች ብዙ ጥሩ ሰዎች አሉ አሽከርካሪዎች አሉ ብዙ ስርዓት ያላቸው ረዳቶች አሉ ነገር ግን የተወሰኑትን ደግሞ ህዝብን የሚያባሳጩ በየመንገዱ ውረድ የሚሉ የሚሳደቡ እንዳሉ መገንዘብ አለበት ይህ ማህበር እናመሰግናለን ሰላም አምባሳደር እስኪ ከኢትዮጵያ ነዳጅ አቅራቢዎች ድርጅት ደግሞ በቅርቡ እናንተም ይህን ነገር እንደገመገማችሁ ታውቃለሁ በዚህ ዙሪያ የሚነሱ ችግሮችንም በስፋት ለአንድ የመገናኛ ብዙሀን ስታነሱ እንደነበር አውቃለሁ አውቃለሁና ምንድነው በነዳጅ ድጎማ ስርዓት አፈጻጸሙ ላይ የገጠማችሁ እናንተ የምታስተውሉት ችግር ነው የትኞቹን ችግሮች ታውቃላችሁ የሚለው እናን ሰዓቱ ደመላሽ በርካታ ችግሮች ያው ያጋጠሙ ነው አፈጻጸሙ ላይ በመጀመሪያ ደረጃ እንግዲህ ስንነሳ መንግስት ያው ከያዘው በነዳጅ ዘርፍ ከሚያካሄደው ሪፎርም አንደኛው ይሄ ነው እና ከጥቅል ድጎማ አሰራር ለመውጣት አቅጣጫ ያስቀምተዋል ከዚህ ለመውጣት በአነስተኛ የገቢ መጠን ላለ ወደታች ላለው የማህበረሰብ ክፍል በአንድ ጊዜ ይህንን ሙሉ በሙሉ ከድጎማ መውጣቱ ትልቅ ችግርም ስለሚፈጥር ደረጃ በደረጃ ከዚህ እንውጣ እና ጥናት ቀርቦ በዛ መሰረት ነው ወደ ትግበራ ተገባው እና ወደ ትግብራ ሲገባ ነው ይሄ የኢታላ ድጎ ድጎማ ሰራርን ተግባራዊ ለማድረግ ስናስብ እንዴት አርገን ነው ተገብረው የትኛው ዘርፍ ላይ ነው ደግሞ መንግስት የበለጠ ቁጥጥር አድርጎ ተግባራዊ አፈጻጸሙ የተሻለ ሊሆን የሚችለው ተብሎ ሲቃኝ ለብዙሀን ትራንስፖርት አገልግሎት የሚሰጡ እነሱን ለይተን መደጎም ብንችል በመጀመሪያ ደረጃ ያው የታሪፍ ቁጥጥር ይደረግባቸው በታሪፍ ስለሚሰሩ ዋጋውንም ሴት ማድረግ ይቻላል ስምሪታቸውም ላይ ቁጥጥር ስለሚደረግ እነኝ ጋር ተግባራዊ ማድረግ ይቻላል በሚል ነው የብዙሀን ትራንስፖርት ላይ ተግባራዊ እንዲደረግ መጀመሪያ በጠናቱም የተቀመጠው ማለት ነው ከዛ እነኝህን እንግዲህ በየምድብ መለየት ተለይተው ማለት ነው ከባጃጅ ጀምሮ ሚኒባስ መለስተኛ አውቶቡስ ፐብሊክ ባስ እየተባለ እንደዛ ተደረገ ና በዛ መሰረት ነው እንዴ ከአምላይ አንድ ጀምሮ ከአምላይ አንድ ሁለት ሺ አስራ አራት ጀምሮ ወደ ተግባር የተገባው ከዛ በኋላ አሁን ከተጀመረ በኋላ ማለት ነው ልክ ሰኔ ሀያ ዘጠኝ ሁለት ሺ አስራ አራት ነው ይ የታለመ ድጎማ ተግባራዊ መደረግ የጀምረው እና በዛን ጊዜ ያው የተመዘገቡትም ተሽከርካሪዎች አነስተኛ ነበሩ ቁጥራቸው ቀስ እያለ ነው እያደገ የመጣ የመጀመሪያው የዋጋ ለውጥ ሰኔ 29 2014 ሲደረግ ልክ እስከ ሀምሌ መጨረሻ ድረስ ማለት ነው ባለው ጊዜ የተመዘገቡት ከ ከሰላሳ ሺህ ማይበልጡ መኪኖቹ እና ቀስ እያለ ና ልክ ከመስከረም መጨረሻ ላይ ሁለተኛው የዋጋ ለውጥ ሲደረግ እንትኑም ጨመረ በዛን ጊዜ የነበረው የድጎማ መጠን ቤንዚን ላይ ስድስት ከሀምሳ ስምንት ነበረ በሊትር ነጭ ናፍጣ ላይ ደግሞ ስምንት ብር ከአስራ ስድስት ነበረ እና የሚቀጥለው ዋጋ ለውጥ ላይ ይሄ መጠን ወደ ቤንዚን ወደ አስራ አምስት ብር ከሰባ ዘጠኝ በሊትር አደገ ነጭ ደግሞ ወደ አስራ ዘጠኝ አደገ አሁን ይሄ ገንዘብ ሲያድግ ተመዝጋቢዎቹም ጨመሩ ተመዝጋቢዎቹ መጠን እየጨመረ ሄደ ወደ ስልሳ ከዛም በላይ እየሆነ ሄደ አሁን ከዚህ ጊዜ ጀምሮ ነው የበለጠ እንግዲህ አሁን ችግሮች ይመጣ አሁን ቅድም የተነገሩት ነገሮች ማለት ነው አንደኛ ይህ አሰራር ተግባራዊ ሲደረግ ዘግይቶ አይደለም የሚከፈለው አንድ መኪና ይመጣል ነዳጅ ማደያ ልክ እዛ ከተማ ላይ በተመደበው የችርቻሮ መሸጫ ዋጋ ቤንዚኑንም ይቀዳል ናፍጣውንም ይቀዳል እና ያን ገንዘብ ወዲያው ሲከፍል ብር ወዲያውኑ በሊትር የሚያገኛት ገንዘብ ወዲያውኑ ነው የምትመለስለት ና ወዲያውነ የሚያገኘው ግን ምንድን ነው ከዛ በኋላ ከወጡ በኋላ ቅድም የተነገሩት ችግሮች ናቸው በታሪፍ አለመስራት ትልቁ መሰረታዊ ችግር ይሄ ነው ይሄ በሀገር አቀፍ ደረጃ ያለ ችግር ነው በታሪፍ አገልግሎት አለመስጠት እና የመኪኖቹን ስርጭት ስንመለከት አሁን በከፍተኛ ደረጃ ከድጎማው ገንዘብ ከፍተኛው የሚወስዱት የትኞቹ የመኪና አይነቶች ናቸው ስንል ለምሳሌ ሚኒባስ በቁጥር ደረጃ አስራ አምስት ነጥብ ሁለት ፐርሰንት ነው ድርሻው ከጠቀላለሁ ካሉት አሁን ለምሳሌ እኔ የመጣውት መረጃ አሁን እንደ ኢሮፓ አቆጣጠር እስከ ማርች ሰላሳ አንድ ሁለት ሺ ሀያ ሶስት ያለው ማለት ነው በዛ ላይ አሁን እነኚህ መቶ ዘጠና አምስት ሰባ ሁለት ተሽከርካሪዎች ናቸው ጠቀላላ ያሉት ማርች ሰላሳ አንድ ላይ ከዚሁ ስ መቶ ሰው ሚኒባሶች ናቸው በፐርሰንቴጅ ስናየው አስራ አምስት ነጥብ ሁለት የከተማ ታክሲዎች ደግሞ ሀያ ናቸው በፐርሰንቴጅ ደረጃ አስራ አንድ ነጥብ ይሸፍናሉ ፐርሰንት ቀጥሎ የሚመጡት መለስተኛ አውቶቡሶች ወይም ሚኒባስ የሚባሉት ናቸው እነሱ ደግሞ ዘጠኝ ፐርሰንት ነው የሚሸፍኑት በሚገዙት የነዳጅ ዋጋ ግን ደግሞ ስናየው ለምሳሌ ሚኒባስ 372 ይወስዳሉ ከድጎማው ገንዘብ ማለት ነው ከጠቅላላው ገንዘብ የከተማ ታክሲዎች 12 ይወስዳሉ መለስተኛ አውቶቡሶች 397 ይወስዳሉ ይህ አክቸዋሊ የነኚ በቀን በሊትር የሚመደብላቸው ገንዘብ ትንሽ ከፍ ስለሚል ነው አሁን የሶስቱ ድምር ኦልሞስት 89 ይመጣል ከጠቅላላ የድጎማው ገንዘብ ሰላሳ ዘጠኝ ፐርሰንቱን የሚወስዱት እነ ሶስቱ መኪኖች ናቸው ተሽከርካሪ አይነቶች ናቸው ከፍተኛ የህዝብ ቁጥር የሚያመላለሱ ናቸው ግን መሰረታዊ ችግር ያለው እነ ላይ ነው አንደኛ ነዳጅ ቀርተው አገልግሎት አለመስጠት ነዳጅ ቀድተውም ደግሞ በታሪፍ አለመጫን ከታሪፍ በላይ መጫን ቀርተውም መሸጥ እየገለበጡም ወደ ሌላ እንትን የማድረግም ነገር አለ ይባላል እንግዲህ እኔ በጠናት የተደረሰበት ነገር ነው እሺ አቶ ደመላሽ አንድ ጥያቄ ልጠይቁት እንደዚህ አይነት ጥናቱ በሚደረግበት ጊዜ እንዲህ አይነት ችግሮች ሊመጡ እንደሚችሉ ታሳቢ አልተደረገም ታሳቢ ከተደረገስ እንዲህ አይነት ችግር ቢገጥም በዚህ እንወጠዋለን ምናልባት ከሰው ንክኪ ነጻ በርበሮቹ ሌብነቱ ኮንትሮባንዱ የአሰራር ችግር በሚፈጠርበት ሰዓት እንዲህ እናደርጋለን ተብሎ ታስቦ የተቀመጠ ነገር ነበር በወቅቱ ነው እንግዲህ ይህንን በተመለከተ እንግዲህ ጥናቱም ላይ ተቀምጠዋል ሊያጋጥሙ የሚችሉት ችግሮች ተብለው ከተዘረዘሩት ውስጥ በተለይ እነህ እዚህ የታለመ ድጎማ አሰራር ውስጥ የታቀፉ ተሽከርካሪዎች እንዴት አድርገን ነው መስራታቸውን የምንቆጣጠረው ወይም የምናረጋግጠው የሚለውን ትልቅ ስጋት ነበረ ጥናቱም ሪፖርት በቀረበበት ጊዜ በውይይት በሚደረግበት ጊዜ እና ያንን ይህንን ለዚህ አንድ መፍትሄ ለመስጠት በመመሪያም ደረጃ ወጥቶ የነበረው ምንድን ነው በዚህ በታለመ ድጎማ ማሰራር የሚጠቀፉ ተሽከርካሪ በሙሉ ጂፒኤስ እንዲገጥም ግዴታ ነበረ በነገራችን ላይ ግዴታ ተቀምጦ ነበር ግን ተግባራዊ አልተደረገም አዎ ግዴታ ተቀምጦ መርሃ ግብር ተነድፎ በዚህ ጊዜ እንደዚህ ይደረጋል በዚህ ጊዜ እንደዚህ ይደረጋል ተብሎ አሁን የታለመ ድጎማ በልታል ለመድጎ ማሰራር የታቀፉ ተሽከርካሪዎች ኢቨን ማንነታቸውን የሚለይ ባጅ ሁሉ እንደሚለጠፍላቸው ከዛ ጋር የተያያዘ ማለት ነው ትራክ ለማድረግ ግን ይህንን ተግባራዊ ላለማድረግ ምንድን ነው አንደኛ በውጭ ምንዛሬ ጥያቄ ምክንያት በሌሎችም ምክንያቶች ይሄ ተግባራዊ ሊሆን አልቻለም እና ትልቅ መፍትሄ ይሰጣል ምክንያቱም አንድ ተሽከርካሪ ጠዋት ነዳጅ ቀድቶ ስራ ላይ መዋሉን ሲሰራ መዋሉን ሲንቀሳቀስ መዋሉን ከዚህ የተሻለ መቆጣጠሪያ መንገድ የለም ነው የተሻለው ይሄ ነው በጂፒኤስ ተቆጣጣሪዎች በየቦታው ያሉ የተወሰነ ሰዓት ሊሰሩ ይችላሉ ግን እያንዳንዱ ሙመንቱን መቆጣጠር የሚቻለው በዚህ ነው ተብሎ አስገዳጅ ነበረ በነገራችን ላይ ስለዚህ አንዱ ጂፒኤስ ነበር ነው አዎ እሺ በጣም አመሰግናለሁ እመለሳሉ ሌሎች ሀሳቦችን እስቲ ወደ ትራንስፖርትና ሎጂስቲክስ ሚኒስቴር ልምጣና አቶ ሰልማን ፕሮጀክቱ ተግባራዊ ከተደረገ በኋላ የተገኙ መልካም ነገሮችም አሉ እንዲሁም ደግሞ ለምሳሌ መንግስት ከ ያወጣ የነበረውን ወደ አንድ ሚሊዮን ዶላር እንደዛ ገደማ አንድ ቢሊዮን ብር በላይ ወጪ ማዳን ተችሏል ይህ አንዱ ነገር ነው ለመንግስት የድጎ ማስራቱ ተግባራዊ መድረግ ከተጀመረ በኋላ ነገር ግን አሁን ምን ደረጃ ላይ ነው የሚገኘው እናንተ በፕሮጀክት ደረጃ እንደ ሚኒስትር መስሪያ ቤት ችግሩን ታውቃላቸው እየተፈጠረ ያለውን ችግር ከዛስ መፍትሄውን እንመጣለን እዚህ ላይ ምንድን ያላችሁ ሀሳብ አመሰግናለሁ እንደተባለው አቶ ደመላሽም እንዳነሳው ይሄ የታለመለት የነዳጅ ድጎማ አጠቃላይ የነዳጅ ሪፎርሙን ተከትሎ የመጣ አንድ አቅጣጫ ነው እዛ ውስጥ ከተቀመጡ አላማዎች ውስጥ ማለት ነው ከጥቅል ድጎማው ሂደት በሂደት ወይም ደረጃ በደረጃ ሲወጣ ለዝቅተኛው የህብረተሰብ ክፍል ደግሞ በምን አይነት መንገድ መደጎም እንችላለን ተብሎ ይሄኛውን ታሪፍ ላይ ሰብሲዳይዝ እየተደረገ ወይም እየተደጎመ የትራንስፖርት አገልግሎት ሰጪ የሆኑ ተሽከርካሪዎች ህብረተሰቡ ላይ መንግስት በሚተምንላቸው ታሪፍ ብቻ አገልግሎት እንዲሰሩ ለማድረግ ታስቦ የመጣ ፕሮጀክት ነው ይህም ፕሮጀክት በዋናነት የትራንስፖርትና ሎጂስቲክስ ሚኒስቴር ፕሮጀክት ጽፈት ቤት አቋቁሞ ያስተባብረዋል እዛ ላይ የሚሰራውም ስራ ክልሎችና ከተማ አስተዳደሮች በእነሱ ስር ያሉ የህዝብ ትራንስፖርት የሚሰጡ ተሽከርካሪዎች ፌደራልም ላይ ሊሆን ይችላል ወይም በክልሎች በከተማ አስተዳደሮች ታሪፍ ሬጉሌት ተደርጎ አገልግሎት የሚሰጡ የሆኑ የህዝብ ተሽከርካሪዎችን ምዝገባ ለዚህ ተብሎ የተዘጋጀ የድጎማ ማስተግበሪያ ስርአት አለ እዛ ላይ እንዲመዘገቡ በማድረግ የድጎማ ተመላሽ እንደተባለው ነዳጅ ማዲያ ላይ በሚቀዱበት ጊዜ ወዲያውኑ እንዲያገኙ በማድረግ የታሪፍ ጫና በህብረተሰቡ ላይ ሳይኖር አገልግሎት እንዲሰጡ የሚደረግበት አሰራር ነው ዘርግተኝ ነ ያለ ነው የመጀመሪያዎቹ የትግበራ ምዕራፍ ላይ ከሀምሌ እስከ መስከረም ባለው ማለት ነው የመጀመሪያው የነዳጅ ዋጋ ክለሳ ላይ ከተጠቃሚዎችም አንጻር ያን ያህል ስላልነበረ አሁንም የምንላቸው የምናነሳቸው ችግሮች ጎልተው አይታዩም ነበረ ሁለተኛው የድጎማ ምዕራፍ ላይ ከመስከረም 18 በኋላ ማለት ነው የነዳጅ ዋጋ ሲከለስ እንደተባለው ለድጎማም የሚከፈለው ክፍያ በቤንዚኒም በናፍጣም ከፍ ብሎ ነበር የዛን ጊዜ የተሽከርካሪዎች ምዝገባም ቁጥር መጨመር ተያይቷል እሱንም ተያይዞ እንደዚህ አይነት ያልተገቡ አሰራሮችም እንዳሉ መረዳት ችለናል ማለት ነው በነገራችን ላይ ይሄ የነዳጅ ድጎማም ስርአት ብሄራዊ ማክሮ ኮሚቴ ሀላፊነት የሰጠዋለ የነዳጅ ስትሪንግ ኮሚቴ ወይም አቢ ኮሚቴ የሚባል ከፌደራል የንግድና ቀጠናዊ ትስስር ሚኒስቴር ሰብሳቢ ሆኖ ትራንስፖርትና ሎጂስቲክስ ሚኒስቴርን የነዳጅ ና ኢነርጂ ባነልስልጣንን የኢትዮጵያ ነዳጅ አቅራቢ ድርጅት ና ሌሎችንም ስቴክ ሆልደሮች ወይም ባለደርሻ አካላትን ያቀፈ በዚህ አቢ ኮሚቴ የሚመራ የሚገመገም ነው ይሄ ስርአት ይሄው ተመሳሳይ አደረጃጀት ደግሞ በየክልሎቹም በከተማ አስተዳደሮቹም እንዲኖር ተደርጎ ይሄ ስራ በቅንጅትና በግብር ሀይል እንዲመራ ነው ታሳቢ ተደርጎ ወደዚህ ትግበራ የተገባው ማለት ነው ስለዚህ እነዚህ ችግሮች ይሄ የቅንጅት ሀይል በተለያየ ጊዜ ከተለያዩ ከነዚህ አካላት የተወጣጡ የመስክ መልከታዎችን የሚያደርጉ ቡድኖችን እያቋቋመ አዲስ አበባም ላይ ከአዲስ አበባም ባሉ ክፍለ ሀገሮች ላይ እንዲጠኑ እያደረገ የወሰዳቸው ከማሳያዎቹ ያገኛቸው ፖይንቶች አሉ ምን ያመለክታሉ እነሱ ነጥቦች ምንድን ናቸው እነሱ ነጥቦች የሚያመለክቱት የመጀመሪያው በታሪፍ አገልግሎት ላይ ህብረተሰቡ ተጠቃሚ ነው ወይ የሚለው ነው ከህብረተሰቡ የሚነሱ መልከታዎችን በመጀመሪያዎቹ ጊዜያት ላይ ቅድም ከ ተጠቃሚዎችን ከህብረተሰብ ክፍልም ላይ እንደተነሳው የግንዛቤ ክፍተቶች የነበሩባቸው ቦታዎች ነበሩ የታለመለት ድጎማ ሲጀመር መንግስት ለህብረተሰቡ አስበው ህብረተሰቡን ለመጥቀም አስበው ያወጣው እንደሆነ ግንዛቤ ክፍተት ያለባቸውም የህብረተሰብ ክፍሎች ነበሩ ያ ማለት መብታቸውን ለማስከበር መጀመሪያ ለእነሱ የመጣ ጥቅም እንዳለ ማወቅ ይኖርባቸዋል ማለት ነው ያንን ግን ካለመረዳት የሚመጡ ክፍተቶች እንደነበሩ በጥናቱም ላይ እየተመላከቷሉ ከዛ ባለፈ የድጎማ ተጠቃሚ የሆኑ ተሽከርካሪዎች ድጎማ ተጠቃሚ ከሆኑ በኋላ በአግባቡ በታሪፍ አገልግሎት አለመስጠት እነዚህም በተወሰነ ደረጃ ታዩ መልከታዎች ነበሩ ይህንንም አገልግሎቱን የተሳለጠ ለማድረግም የድጎማ መለያ ስቲከር እንዲለጥፉ ተደርጓል ሁሉም ተሽከርካሪዎች ግን ያንን የማያደርጉ በተለያዩ ምክንያቶች ማለት ነው ለህብረተሰቡ በድጎማ ተጠቃሚ መሆናቸውን ማሳወቅ ይኖርባቸዋል ያንን የማያደርጉ ከዛ በተጨማሪ በተሽከርካሪ ውስጥ ላይ ደግሞ ህብረተሰቡ ወይም ተሳፋሪዎች በሚያዩት መልኩ የታሪፍ ሪጉሌት ተደርጎ በትራንስፖርት ቢሮዎች በኩል የወጣውን ታሪፍ እዛ ላይ መለጠፍ ማሳወቅ ይኖርባቸዋል መነሻቸውን መድረሻቸውን ከሀገሮ ቋራጭም ከሆኑ የከተማ ውስጥ የሚሰሩ ከሆነ እነዚህን ግልጽ በሆነ መንገድ ማሳወቅ ይኖርባቸዋል ይህንንም የማያደርጉ እንደነበረ በጥናቱ ላይ የተመላከቱ ግኝቶች ነበሩ ማለት ነው ስለዚህ አሁን በህብረተሰቡም ወይም በውይይትም እያነሳ ናቸው ያለው ይታወቃሉ በእናንተ ትክክል ምን እያደረጋችሁ ነው ታዲያ አሁን ወደ መፍትሄው ስንመጣ በሚኒስቴር መስሪያ ቤት ደረጃ እንደ ፕሮጀክት አስተባባሪ ማድረግ የምንችለው አለ እሱን እያደረግን ነው ከዛ ባለፈ ግን በዋናነት ቅድም እንዳልኩት ክልሎች ና ከተማ አስተዳደሮች ናቸው ተሽከርካሪዎቹ የሚገኙባቸው ምዝገባ የሚያካሂዱት የሚለዩቸው የህዝብ ትራንስፖርት እየሰሩ መሆናቸውን ስምሪት መራሃ ግብር ታሳቷቸው ያንን እየሸፈኑ እለት በእለት አቴንዳንስም ሌላም ቁጥጥር እየተደረገላቸው መሆኑን የሚያረጋግጡት እነዚህ የትራንስፖርት አካላች ናቸው እነሱን መደገፍ የሚያስችሉ ማንናቸውንም ከቴክኖሎጂም ሌሎች ከአሰራር ስርአቶችም ጋር የተገናኙ ስራዎችም በሚኒስቴር መስሪያ ቤት ደረጃ እየሰራ እንገንኛለን ማለት ነው ስለዚህ ከመደገፍ ውጪ እንመጣለን ለምሳሌ አዲስ አበባን ጉዳይ ስናነሳ አዲስ አባ ትራንስፖርት ቢሮ ይመለከተዋል እንመጣለን ግን እንደ ሚኒስቴር መስሪያ ቤት በሀገር አቀፍ ደረጃ ባለው አሰራር ትግበራ ላይ የእናንተ ድርሻ መደገፍ ብቻ ነው ለምሳሌ አሁን ይሄ ችግር አለ ይሄን ችግር በምን በሚል መመሪያ ማውጣት ወይም ህግ ማውጣት ወይ ስርዓት ማበጀት ላይስ ምንድነው እያደረጋችሁ ያላችሁት እሺ እንደ መስሪያ ቤት የተሰሩ ስራዎች አሉ አሁንም እየሰራ ናቸው ሰራቸውም አሉ ለምሳሌ ከመጀመሪያው ከህዳር 22 በፊት ያለውን እናንሳና የድጎማ ተጠቃሚ ተሽከርካሪዎች ወደዚህ ወድጎማ ማስተግበሪያ ስርዓት እንዲገቡ የተደረጉት በሰባት የተሽከርካሪ ምድቦች ነበረ የአገር አቋራጭን ጨምሮ እነዚህ ባለሶስት እግር ተሽከርካሪዎች አነስተኛ መለስተኛ ፐብሊክ ባስ አዲስ አበባ ውስጥ የከተማ አውቶብስ ብለን ማለት ነው ነገር ግን አገር አቀፍ ጥናት አከናውነን ነበረ ሁሉንም ክልሎች ከተማ አስተዳደሮች የተሽከርካሪ ባለቤቶችን የትራንስፖርት አካላትን እና ሌሎችንም ባለድርሻዎች ያካተተ ማለት ነው እና ይሄ የእለታዊ የነዳጅ ፍጆታ መጠን ለነዚህ ሰባት በመጀመሪያው በየቀኑ ሊያገኙት የሚገባው ተብሎ የተወሰነ ነበረ እዚህም ላይ ያጠቃቀም ክፍተትና ጉድለት ስለታየ ይህንን ማስተካከልም ስለሚገባ ነው ጥናት መሰረት ከነበሩት ሰባት ወደ አስር እንዲያድጉ አደረግን የተሽከርካሪ ምድቦቹን ማለት ነው አዲስ አበባ ላይ ያሉትን የታክሲዎች አዲስ አበባ ታክሲ ክልሎች ላይ ያሉትን ታክሲዎች ደግሞ የክልል ታክሲዎች አዲስ አበባ ላይ ያሉ የመለስተኛ ተሽከርካሪዎች እነዚህ ሀይገር ሚድባስ የምንላቸውን ደግሞ እነሱን ለብቻ ክልሎች ላይ ያሉ መለስተኛ ተሽከርካሪዎችን በሌላ ምድብ አነስተኛ ተሽከርካሪዎች ክልሎች ላይ ብቻ እንዲሆኑ የከተማ አውቶቡስ አዲስ አበባ ላይ የሚሰሩ ለብቻ ክልሎች ላይ የሚሰሩ የከተማ አውቶብሶች ደግሞ ሌላ ካታጎሪ እንዲኖራቸው በማድረግ ወደ አስር ምድብ ከፍ እንዲሉ አደረግን ከዛ በተጨማሪ ደግሞ እለታዊ የነዳጅ ፍጆታ መጠን አላቸው ድጎማ የሚያገኙበት ማለት ነው ይህንንም በአዲስ መልክ እንዲከለስ ተደርጓል ማለት ነው ጨምሯል ቀንሷል ቀንሷል አብዛኛው ይሄ ከብሔራዊ ማክሮ ኮሚቴም ይሁንታ የተሰጠው ና በዛ መንገድ እንዲተገበር የተደረገ ነው ከህዳር 22 2015 ጀምሮ በዚህኛው እለታዊ ነዳጅ ፍጆታውን ክለሳ ተደርጎለት የተሽከርካሪ ምድቦቹም አድገው በዛ መሰረት ነው አሁን ላይ ተግባራዊ እየተደረገ ያለው ማለት ነው መለሳለሁ ወደ ታክሲ እንግዲህ አንዱ ትልቁ ነጥብ ወይም ጥያቄው የሚነሳው የታክሲ ትራንስፖርት የትራንስፖርት አገልግሎት የሚሰጡ አካላት ላይ ነው አንዳንዶች ይህን ስንል እንግዲህ በዊታችን በትክክል የነዳጅ ድጎማ ስርአቱን ተግባራዊ የሚያደርጉ የሉም እያልን አደለም ነገር ግን አንዳንዶች በዚህ ሱሪያ ላይ ተሰማርተው በዚህ ህገወጥ ተግባር ላይ ተሰማርተው ታዝበናል እኛም አይተናል ና በቀጥታ ሲ ወደ ሀይገርና ትራንስፖርት ማህበር እንምጣና በተለይ እናንተ አሁን ወደ አቶ ከመምጣት በፊት ወደ እርሶ ንምጣና። ምንድን የእናንተ ልማድ ለምሳሌ አሁን እርስ የሚመሩት አንድ የታክሲ ትራንስፖርት አገልግሎት ሰጪ ማህበር አለ አቶ ኑረዲን የብሌን ታክሲዎች ምናልባት በዚህ ዙሪያ እንደ ማህበር የሚያያችት ነገር ሊኖር ይችላል እና ችግሩን እናንተ እንዴት ነው የምታዩት አሁን መንግስት በታሪፉ እንዲጭኑ ነው የነዳጅ ድጎማ ስርዓት የዘረጋላቸው በታሪፉም አይጭኑ የነዳጅ ድጎማውንም ይጠቀማሉ ሁለት ኪሳራ ነው የታለመለት ዓላማ ህብረተሰቡ አነስተኛ ገቢ ያለው የህብረተሰብ ክፍል እሱን መደጎሙ ነው መንግስት በተዘዋሪ መንገድ ባለታክሲዎችን ሲደጉም ባለንብረቶችን ሲደጉም አነስተኛ ገቢ ያላቸው እንዳይጎዱ በታሪፉ እንዲስተናገዱ ነው እነሱ መደጎሙ ነው በተዘዋሪ መንገድ እና ነገር ግን ከሁለት ያጣ ነው የሚሆኑ አንዳንድ ሁኔታዎች ሲታዩና ምን ትላላችሁ እዚህ ላይ ትልቅ ወቀሳ ያለው እናንተ ጋር ነው እና እንደ ማህበርም እንደ አንድ ግለሰብም ያሉትን ሀሳብ ሊሰጡ እንችላሉ አቶ አመሰግናለሁ ፋና መድረክ በእንዲህ አይነት በከተማችን ውስጥ ባለ የትራንስፖርት አገልግሎት አሰጣጥ ላይ ና በህብረተሰቡ የትራንስፖርት አገልግሎት አጠቃቀም ላይ አስመልክቶ እንዲሁም መንግስት የህብረተሰቡን ኑሮ ለመደገፍ ታሳቢ ተደርጎ በተሰጠ የነዳጅ ድጎማ ጋር ተያይዞ ጉዳዩኛን በቀጥታ የሚመለከተን ስለሆነ በዚህ መድረክ ላይ ተጋብዘን ሀሳባችንን ለመስጠት ድል ስለሰጠ በጣም ነው ማመሰግነው መጀመሪያ ነገር ወደ ነዳጅ ድጎማ ስርዓቱ ውስጥ ከመግባታችን በፊት እኔ በጣም ዘረጅም ዘመን ከ30 አመት በላይ በከተማ ትራንስፖርት አገልግሎት ስራ ላይ ነኝ ያለሁት ለራሴ መኪና ነው ለብረተሰቡ አገልግሎት የምሰጠው ላለሁት ረጅም ዘመናት እኔ ሳቅ አንድም ቀን በድርድር ህብረተሰቡን ወይም ስለ ህዝቡ እወክላለሁ የሚለው ቀደም በነበረው ጊዜ የፌዴራል ትራንስፖርት ባለስልጣን አሁን በትራንስፖርትና ሎጂስቲክስ ሚኒስትር ስር ተጠቃለዋል እሱና እንዲሁም የአዲስ አበባ ትራንስፖርት ቢሮ ታሪፍ ሲወጣ ምን ምንን ያካትታል የአዋጭነት ጥናት ተሰርቶ እኛ የተካተትንበት ታሪፍ ወጥቶ አያቅም ሁል ጊዜ ከነዳጅ ወይም ወቅታዊ ከሆኑ ጉዳዮች ጋር ታሳቢ ተደርጎ ያሉት ቢሮዎች ወይም ይህንን ዘርፍ የሚመሩት አካላት ቀደም በፌዴራል ትራንስፖርት ነበር አሁን በአዲስ አበባ ከተማ መስተዳደር በዚህ ስራ ነው እንጂ እንደ አንድ ንግድ ፈቃድ እንዳወጣ ነጋዴ በዚህ ነዳጅ ቀርተ በዚህ መለዋወጫ ገዝተ በዚህ አንተ ኖረ ቢያንስ በ10 ዓመት መኪና ልትቀይር ትችላለ ልታሻሽል ልታድስ ትችላለ የሚል አይነት ጥናት የተሰራበት ሳይሆን በዘ ፈቀደ እኛ ባልናችሁ ብቻ ወይም እኛ ባልን ባወጣ ነው ትሰራለ ከዚህ የማትሰራ ከሆነ ከጀርባው ደግሞ ዳጎስ ያለ ቅጣት ቀጣሃለሁ የሚል አስተሳሰብ የያዘ አሰራር ስለሆነ የምንሰራው ሁል ጊዜ በህብረተሰቡና በእኛ መካከል ሚዲያው በመንግስት ነው እናንተም የሚዲያ ባለሙያዎቹ ቀጥታ ከመንግስት የሚወጣውን ነው ወደ ህዝብ የምታሰራጩት ህዝቡ እናንተን ነው የሚሰማው ከእኛ ጋር ያለውን ነገር ስለማያቅ ሜዳው ብዙ ጊዜ ለስራ ምቹም አይደለም ወቀሰውም ቀጥታ የሚመጣው እኛ ጋር ነው በዚህ የተነሳ በተደጋጋሚ ይጠይቀናል ታሪፍ የሚወጣ ከሆነ አላቅም እንግዲህ ስለ ኑሮ ወንድሜ ለአንተ አልነግርህ ምክንያት ቢያንስ በዚህ ሙያ ላይ ስለሆነ ያለው ያንተንም ቤት ያንኳኳል የእያንዳንዳችን ቤት በዛው መልኩ ወቅታዊ የመለዋወጫ ዋጋ በነህ ማህበራት ከተቋቋምን ከአስራ ሁለት ዓመት ከሁለት ሺ አንድ ዓመት ጀምሮ የአንድ ጎማ የመሸጫ ዋጋ ከ ሺ ሶስት መቶ ስምንት ሺ አምስት መቶ በር ላይ ያለ በዚህ መጠን ለእኔ አገልግሎት ስሰጥ የማስከፍለው ነዳጅን ጨምሮ ያለውን ወቅታዊ የምግብ ዋጋ ግዥን አመታዊ መንግስት ግብርን እለታዊ የተለያዩ እኔ በአገልግሎት አካሄዴ ላይ የምከፍላቸው ነገሮች ከየት ተነስተው የት ደርሷል የሚለውን ታሳቢ ያደረገ ሂሳብ ተሰርቶ ለእኔ በዚህ ያዋጣል የሚል ታሪፍ አልተሰራልኝም ስለዚህ ሜዳው ብዙ ጊዜ ጭቅጭቅ የሚሆነው ከታሪፍ በላይ ያስከፈላሉ የሚለው አንዱና ዋነኛው ምክንያት በዚህ ቢታሰብ እንደ ማህበር ጠይቃችሁ አታቁም ለምሳሌ በህጋዊ ሰውነት ያለው ማህበር ነው ማህበራቸው ስለዚህ መድረኮች እንዲመቻችሁ በደብዳቤም በአካልም በተለያዩ መገናኛ ዘዴዎች ጥያቄውን አቅርባችሁ ወይስ የሚሰጣችሁ ምላሽ ምንድን ነው አመሰግናለሁ ከዚህ ቀደም ትራንስፖርትና ሎጂስቲክስ ሚኒስትር ስር የገባው የፌዴራል ትራንስፖርት ባለስልጣን በዚህ ጉዳይ ላይ እንደ አዲስ አበባ ሀይገር ማህበራትና ታክሲ ማህበራትን አንድ በጋራ የምንሰራው ኮሚቴ ተቋቁሞ ስራ ጀምረ ነበር በጣም የሚገርመው የአገሪቷ ህግ አንድ ነጋዴ የ20 ፐርሰንት የትርፍ ምጣኔ ይሰጣል የንግድ ህጋችን ለኛ የተሰጠን የትርፍ ምጣኔ 05 ሳንቲም በፐርሰንት ወይም መቶኛ ጥናት ሰርታችሁ ነው ከበተሰራው ጥናት ለኛ የተሰጠን ወይም ደግሞ ሂሳብ ሰርተን ከአመታዊ ወጪው አመታዊ ተቀናሹ ቀሪ ገንዘብ የሚቀራው የትርፍ ምጣኔ 05 ሳንቲም ነው የሚያስ ስለዚህ ማለት ነው በዚህ ሁኔታ በዚህም ምክንያት ነው ምናልባት ማስተዋል ከተቻለ ከተማ ስትንቀሳቀሱ እናንተ እንደ ባለሙያ ህብረተሰቡ የሚረዳው ነው ሰሜንና ነጭ የተቀቡት ተሽከርካሪዎች አብዛኛዎቹን ብትዋቸው ለህብረተሰቡ አይደለም ግልጋሎት መስጠት በከተማ ውስጥ ሁሉ መሄድ ያለባቸው አይነት አይደሉም መጠገን እስከሚከብድ ድረስ በዚህ ዘመን አንድን ሞተር ለማደስ ቢያንስ ሁለት መቶ ሺህ ብር እጁ ላይ ያልያዘ ሰው ሞተር አስበት ነው አያድስም እዛ ደረጃ ደስ ስለደረስን ይህ ነገር አዋጭ አይደለም የሚሰጡን ታሪፍ በጣም የወረደ ነው እባካቸው ስንል ተሰጥቷቸዋል ስሩ ነው እንጂ የቱ ጋር ብናደረግ ነው ሌላው ምንድነው ማህበራት ስንቋቋም እኛ ተስፋና ታሳቢ አድርገን የነበረው በጣም ትልቅ ነገር ነበር የዛሬ 14 ዓመት አካባቢ በ2001 ዓመት ምረት ወደ ማህበር ስንደራጅ በጋራ ካልተደራጀ መቶ የተደራጀ 50 ሰው አቅም አለው መንግስትን ጠይቆ ብዙ ነገር ያደርጋል አቅምን ፈጥሮ የኢኮኖሚያዊ ነገሮችን ያመቻቻል ተብለን በእንደዚህ አይነት አማላይ ቃሎች ነው ማህበራት እንዲቋቋም የተደረጉት እኛ ፈልገንም አይደለም ምናልባት ይሄ ነገር የጋራ ድምጽ ያሰማልናል በሚል በማህበር አደረጃጀቱን በወቅቱ ተስማማ ነበር ነገር ግን የማህበር አደረጃጀቱ እኛን ሳይሆ ጠቀም ያለው ምናልባት በአሁኑ ወቅት ስናየው አዲስ አበባ ትራንስፖርት ቢሮ በቀጭን ትእዛዝ ሙሉ በከተማ ውስጥ እኛን አባሎቻችን ማዘዝ ወደሚያስችል አይነት ካልሆነ በስተቀር የማህበራቱ አደረጃጀት ከታሰበለት አላማ አኳያ አንድም ነገር ለእኛ እስካሁን የጠቀመን ነገር የለም አላማው የነበረው ንኛ ተሽከርካሪዎች የገዛ ናቸው መንግስት ብድርም አልሰጠንም ምንም አልሰጠንም እያንዳንዳችን በተለያየ መንገድ ነው ሀብት ንብረቶቹን ገዛል ንብረቶቹ ግን የሚያረጁ ናቸው መተካት ይጠበቅባቸዋል መተካት የሚያስችል ነገር እንኳን እንድናደርግ አንደኛ ከመንግስት ከቀረጥ ነጻ አዳዲስ መኪናዎችን መተካት የሚያስችል ነገር እንኳን ላለፉት 12 13 ዓመታት ጠይቀን እድሉ አልተሰጠንም ሞክረናል የእናንተ እድገት የሚሄደው ወደ ብዙሀን ትራንስፖርት ነው ወደ አውቶቡስ ግዢ ተብለንም በአውቶቡስ ግዢ አክሲዮን አቋቁመን ያየነው ፍዳ ሰፊ ነው ይህን ጊዜ የመድረኩን ጊዜ ስለሚወስድ እንጂ በደንብ በዝርዝር መንገድ ህዝቡም ያ ሁሉ ነገር አልተሳካም አክሲዮኑ ተቋቁሟል ሶስት ነጥብ አምስት ሚሊዮን ብር በባንክ ይገኛል በቃ ነው ጥያቄያችን ሁሌ በሌላ መድረክ እናነሳ ይሆናል ይህን ጉዳይ ግን እንግዲህ እርስ ከሰላሳ አመት በላይ በዚህ ሙያ ውስጥ ትራንስፖርት አገልግሎት በመስጠት ቆይቷል አሁን የነዳጅ ስራድ ድጎማ ስርአቱ ተግባራዊ ለማድረግ አዳጋችሁ ነገር አናተርፍም ወጪ በዛብናል ነው እንደዛ ሳይሆን ማለት የምፈልገው የአዋጭነት ጥናት ቢኖር ኖሮ እኛን ህብረተሰቡን ጎዳችሁት ከቅድም ከህዝብ መድረክ አምባሳደር ሙዝም ያሉት የተሰጣቸውን ታሪፍ ጠብቀው አይሰሩም ነው የምንባለው የተሰጠንን ታሪፍ ጠብቀን የማንሰራበት ብዙ ምክንያቶች አሉት አንድ ሁለት ሶስት አራት አምስት ብሎ መዘዘር ይቻላል ከተሰጠኝ ነገር ግን ኛው አይነት አገባብ ለመሄድ ለኛ የሚሰጡን የድጎማ አካሄዶች እውነት እንነጋገር ከተባለ እንደ አዲስ አበባ ከተማ መስተዳደር ያንበሳው አውቶቡስ በየጊዜው አዳዲስ አውቶቡሶች ሲገዛ ሰብስቦ ከሰራው ገንዘብ አይደለም ወይ ከፌዴራል መንግስት ወይ ከከተማው መስተዳደር ነው አዳዲስ አውቶቡሶች የሚገዙለት በየለቱ ለሚንቀሳቀስበት ነዳጅን መለወጫን ሰራተኞች ደሞዝን ይህን ሁሉ ተመልክቶ ምናልባት አንተ ወንድሜ እንደ ጋዜጠኛ ቢሮቸው ብትሄድ አሰራሩን ብትመለከት አመታዊ ገበያቸውን ከአመታዊ ወጫቸው ጋር ተሽከርካሪዎቻቸው እንዴት ይቀይራሉ የሚለውን በደንብ ትረዳው ነበር ለዚህ ነው አሁን እኛ መኪና መተካት ወደማያስችል አቅም ላይ ደርሰናል ከሚሰጠን የታሪፍ ሁኔታ ጋራ ከዛ ውጭ ግን ያለው እኛ ከፍ ከተፈለገ በተቋቋመው ማህበራት አማካኝነት የድጎማው ነገር እንዴት ይደረግ ድጎማ ተደጎመ ማለት ባለንብረት ንብረት አይደለም የሚደጎመው ህብረተሰቡ ላይ ተጨማሪ ክፍያ እንዳይመጣበት ህብረተሰቡ ነው የሚደጎመው እምነት እነጋገር ከተባለ አንድ በግል መኪና የሚቀዳ ሰው ነዳጅ 67 ብር የሚቀዳ ከሆነ ናፍታ ለእኔ 48 ብር ወደ 49 ብር አካባቢ ላይ ስለሆነ የምቀዳው በመሀል ያለችው 19 ና 17 ብር ህብረተሰቡ ላይ እኔ ያንን ነዳጅ ሌላው ሰው በሚገዛው ብገዛ ኖረ ህብረተሰቡ ላይ አሁን የተሰጠኝን የአራት ብር የሰባት ብር የአስር ብር ታሪፍ አሁን ካለበት በላይ እየጨመርኩ እንዳስከፍል ግድል ነበር ስለዚህ እኔ ያድለሁም የተደጎምኩት ወይም እኛ አገልግሎት ሰጪዎች ነው የተደጎመው ህብረተሰቡ ነው ይሄ ማለት እኔ አሽከርካሪሆኝ የመኪና ላይ ብሁል ከኔ ቤተሰብ አራት አት ሰው ስለሚገለገል ተደጓሚ ነኝ በሌላ አይነት መንገድ በዛ ነው የማስበው ግን ዋናው አላማው ህብረተሰቡ ላይ አሁን ባለው የኑሮ ጫና ተጨማሪ እንዳይሆንበት ያንስ በዚህ የዋጋን ማቅለል ና መደገፍ እንዲያስችል መንግስት የሰጠው ድጎማ የሚመሰገንም ተገቢም ነው መጀመሪያ የዛሬ አመት አካባቢ ላይ ስለ ድጎማ ነዳጅ ስርአቱ አጀማመር ላይ ሲመጣ ክልሎች በሙሉ ቀድሞ ተሰጥቷቸው ብዙ ነገር ጨርሰው ለአዲስ አበባ ግን ሚያዝያ ወር ላይ ነው በዚህ በዚህ ጊዜ ይህን ስለምታደረጉ በአስቸኳይ ይህን ጨርሱ ተብሎ የአዲስ አበባ ትራንስፖርት ቢሮ በከፍተኛ ውጥረት ምዝገባውንም ምንም ምንም ሲያደርግ በዛን ወቅት ላይ አንዱ ሳቢ የተደረገው እኛም የጠየቅ ነው ከሰው ንክኪ ነፃ የሆነ የኤሌክትሮኒክስ ቴክኖሎጂን የሚጠቀም የቁጥጥር ስርዓት ይኑር ነው ያን ለማድረግ ጂፒኤስ ይገጠሙ ነው ቅድማቱ ሰለማን እንገልጸወታል እነህን ጂፒኤሶች ለመቅጠም ከፍተኛ የሆነ የአገር ምንዛሪ ይጠይቃሉ እኛም እንደ ባለ ንብረት በአሮጌ መኪና ላይ ባንዴ ከ8 እስከ 14ሺ የሚደርስ ክፍያ ከፍለን ጂፒኤስ መቅጠም አቁሙ አልነበረንም ስለዚህ የብድር ስርዓት ይመቻችልን ጂፒኤሱን እንቅጠም የጂፒኤሱ መገጠም ለአዲስ አበባ ትራንስፖርት ቢሮ ያለምንም አይነት ብዙ ተቆጣጣሪ ጎዳና ላይ ሳያቆሙ በኤሌክትሮኒክስ ቴክኖሎጂ ቢሮ ተቀምጠው ተሽከርካሪው ስራ ላይ ነው አይደለም ያውቃሉ የመጀመሪያው ነገር ባለ ንብረት ተሽከርካሪ የት መስመር ሄደዋል የት ሄደዋል የት ጋና ያለው እየሰራ ነው ቆሟል ያውቃል ሌሎችም ሌሎችም ቀጥታ የቁጥጥር ስርዓቱ ወደ ኤሌክትሮኒክስ ቴክኖሎጂ ሲሄድ ለሁላችንም ምቹ ነው ዘመናዊነት ይሆን ነበር ነገር ግን አልሆነም አንድም ቅድም ካልኩ የፋይናንስ ችግር ሁለተኛም ከጊዜው ማጠር አኳያ ይሄ ነገር ተግባራዊ ሳይደረግ ወደዚህ ነገር ለመገባት ግድ ሆነ አሁን ከተጀመረ ዘጠኝ ወር ያለፈው ይመስለኛል በዘጠኝ ወር ጊዜ ውስጥ ያለውን ነገር ብዙ ሪፖርቶች ሲቀርቡ ሰማለ ሚዲያ ላይ በደንብ አዳምጣለሁ ይህን ያህል ገንዘብ መንግስት በእንዲህ አይነት ድጎማ መቆጠብ ሲገባው የባከነ ወይም ደግሞ በአግባቡ ሊቆጠብ ያልቻለ በቢሊየን የሚቆጠር ገንዘብ ሲነገር ሰማለሁ ለዚህ ምክንያቱ በአንድም በሌላም ሁሉም አካል ተጠያቂ ነው መልካም ወደ ታያሌ ልምጣና አጠር አድርገው ይመልስልኛል እንደ ማህበራችሁ ይህንን ችግር አንዱ የዚህ ችግሩ ተዋናይ አንዳንድ ባለታክሲዎች አንዳንድ ማዲያ ዎችና የማዲያ ሰራተኞች ናቸው የችግሩ ተዋናዮች እና አንዳንድ አካላት በቁጥጥር ላይ ያሉ አንዳንድ አካላት ናቸው የዚህ ችግሩ ተዋናይ እና እናንተ እንደ አንድ የአገልግሎት ትራንስፖርት አገልግሎት እንደሚሰጥ ተቋም ችግሩን ታውቁታላችሁ ወይ ችግሩን ለመቅረፍ ምንድን ያደረጋችሁት ከማህበር አባሎቻችሁ ጋራ ምን የሰራችሁት ነገር አለ የሚለውን ይንገሩኝ በጣም አመሰግናለሁ በዚው ያለሙ በጣም ትክክል ነው በጣም ትክክል ነው ያው ይሄ ጥናቱ በሚደረግበት ሰዓት አንድ መድረክ ላይ ተሳትፌ ነበር ነው እውነታውን ከሚያረጋግጡልን የድጎማውን እውነታነት ከሚያረጋግጡልን ነገሮች አንደኛው አዲስ አባ ከተማ ውስጥ አስር ሚሊዮን ብር የተገዛም የባህል ሀብት መኪና በጣም አነስተኛ የሆነ ትንሽ መኪናም ህዝብ የሚገለገልበትም እኩል የመንግስትን ነዳጅ በድጎመ ይጠቀም ነበር ሶ ህዝብ እንዲጠቀም መደረጉ በጣም ትክክል ነው ወደ ትግበራው ስንሄድ ያው ብዙ ነገሮች ስለተነሱ ሁለት መሰረታዊ ነገሮችን ብቻን ነው ያነሳለሁ የመጀመሪያው ከስነ ምግባር ጋር የተያዘ ነው የዚህ ሁሉ ጥንቅጥ የታሰበለት የነዳጅ ድጎማ ህብረተሰቡ በአግባቡ እንዳይገለገል ምክንያት ከሆኑት ነገሮች የመጀመሪያው የስነ ምግባር ጉዳይ ነው ይህን ስነ ምግባር ስንመለከት ባዘቤ ከትራንስፖርት አገልግሎት ሰጪዎች ከአሽከርካሪዎች ብቻ ሳይሆን ባለድርሻ አካላትም እያንዳንዳቸው የሚወስዱት ሙሉ ያልሆነ የሥነ ምግባር ጉድለት የሚያመጣው የድምር ውጤት ነው ይህንን ጥንቅጥ ያመጣው ይህም በቀላሉ ለማሳየት እንደ ታክሲ አሽከርካሪ እንደ ባለ ንብረት ይሄ ድጎማው ድጎማውን ከቀዱ በኋላ ህዝብን እንዲያገለግሉ ማድረግ በጣም የተገባ ሆኖ ሳለ ሁሉም ሁሉንም ማለት አይቻለም አንዳንዶቹ ነዳጁን ከቀዱ በኋላ በፍጹም ወደ ስራ ማይወጡበት እንዲህ አይነት ሁኔታዎች ይኖራሉ ከዛም ማለፍ ሲባል ራሱ የዚህ የታክሲ ማሽከርከር ሙያ የተከበረ ሙያ ሆኖ ህዝብን ማገልገል በራሱ የእሱን የመረዳት ችግርም አለ ስለዚህ አንዳንዴ መኪኖቹ ስራም ላይ ባልነበሩበት ጊዜ ነዳጁን የመጠቀም ያ ሁሉንም ማለት ስለማይቻል ነው እንዲህ አይነት ነገሮች አሉ የዚህ ብልሹ አሰራር አንደኛው ማሳያ ከነዳጅ ማዳዎችም ጋር የተያዘ ነው ምክንያቱም ሀላፊነቱን ከወሰድን የምንነጋገረው ለማስተካከል ከሆነ ሁሉም በተቋም ደረጃ መውሰድ ያስፈልጋል አንዳንዶቹ ነዳጅ ማዳዎች የሚገርምህ በቴሌ ብራ እናስተናግድም ጭምር የሚሉ አሉ በዚሁ አጋጣሚ የነዳጅ ማዳዎቹ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን ማስተናገር ልክ እንደ ሌሎች ታክሲዎች ግዴታ ነው ያለባቸው ሶ አናስተናግድህም ቴሌብር ከሆነ አንቀዳሚ የሚሉት እንዳሉ ሆኖ በዛው ልክ ደግሞ ከሰራተኞቻቸው በዛው በስነ ምግባር ችግር የሚነሳማለ በጣም የሚገርምህ አንዳንድ ጊዜ ሰው ሰራሽ በሆነ ችግር ከተማ ውስጥ ነዳጅ ሲጠፋ ሁሉም መኪኖች ይሰለፋሉ ያው ነዳጅ ለማግኘት ግን በጣም ህዝብ በተለይ ፒካወር ላይ በጣም ተሰልፎ ነዳጅ በአገር አቀፍ ደረጃ በተፈጠሩ የተለያዩ ችግሮች እንኳን እጥረት አለ እንኳን ከተባለ የህዝብ ትራንስፖርት አገልግሎት ሰጪዎች በልዩ ሁኔታ ያለ ወረፋ በመቅዳት ከቀዱ በኋላ ግን ህዝብ እንዲያገለግሉ ማድረግ ይሄ በጣም ትንሹ ስለዚህ አንዳንድ ጊዜ ነዳጅ ወረፋ ለመያዝ የከተማው የነዳጅ ማዳዎች ጂኦግራፊካል አቀማመጥ ይታወቃል መንገዶች ይዘጋጋሉ ነዳጅ ወረፋ ለመያዝ ረጅም ሰዓት ትቆማለህ ረጅም ሰዓት ከቆምክ በኋላ ቅድም ካነሳውት ከአሽከርካሪዎች ከተለያዩ ጉዳዮች ስነምግባር ጋር ተያይዞ ከዚህ በኋላ ወደ ስራ አልወጣም ብሎ ነዳጁን ቀርቶ ደግሞ ወደ መሄድ ሁኔታዎች ይላሉ ስለዚህ ነዳጅ ማዳዎች አካባቢ ቅድም እንደተጠቀሰው የዚህ ንክኪ ጉዳዮች ነዳጅ የለም ማለት ለህዝብ ትራንስፖርት ቅድሚያ ሰጥቶ ያለማገልገል ጉዳዮች በዛ ውልክ ናቸው ከዛ ውጭ የአዲስ አበባ ትራንስፖርት ቢሮ ከቁጥጥር ስራ ጋር ሀላፊነት የሰጠው መንግስት አካል ቢሆንም ሁሉንም ማለት ባይቻልም አንዳንድ ቁጥጥር ሰራተኞችም ጋር በተመሳሳይ የሚታዩ ችግሮች አሉ እነዚህ ችግሮች አሰራሩ ሁሉም አገልግሎት ሚኒባስ ሰጪ በሰዓቱ ገብቶ ስራውን ለመስራት እንዲረዳ የአቴንዳንስ ወይም ደግሞ ቁጥጥር የሚደረግበት ስርዓት አለ ይሄ በጣም ትክክል ነው ስራ ላይ ያልተገኙ ሰዎች በልዩ ልዩ መንገድ ሌላ ቦታ ውለው ያልተፈቀደላቸው ቦታ ውለው ነዳጁን ለመቅዳት ሲባል ህዝብ ማያገለግሉ ከሆነ መቆጣጠር ተገቢ ስለሆነ ነገር ግን አንዳንድ የቁጥጥሩ ስራ ላይ ሀላፊነት የወሰዱ አካላት ይህን ቁጥጥሩን ባልተፈለገ መንገድ የሚተረጉሙበት መንገድ አለ ለምሳሌ ስራ ላይ ሆነህ አቴንዳንስ የማይፈረምልህ ስራ ላይ ሳትሆን ደግሞ በተለያዩ አይነት መንገዶች ደግሞ የሚፈረምልህ ነገር አለ ስለዚህ የነዳጅ ቁጥጥሩ በአንድም በሌላ አፕሩቭ የሚደረገው በሰራተኞች እጅ ባለ ንክኪ ስለሆነ አንዳንድ መኪኖች ጭራሽ መስመር ላይ ሳይገቡ አቴንዳንስ ይፈረምላቸዋል ነዳጁ ይለቀቅላቸው በዛው ልክ ደግሞ በመኪና ብልሽት ያው መኪኖቹ አሮጌ እንደመሆኑ የሚታወቀል በከተከታታይ አምስት ቀናት ስራ አልገቡም የሚል ሪፖርት ለቢሮ ከደረሰ ቢሮ የነዳጅ ድጎማ ማቋረጥ ብቻ አይደለም ላለፉት አምስት ቀናት የወሰድከውን የነዳጅ ድጎማ ብር እንድት መልስ የሚል አሰራር ሁሉ ተፈጥሯል ስለዚህ መደበኛ ስራው ላይ ያሉ ሰዎች በአንድም በሌላም ህዝብን ከማገልገል የታለመለትን አላማ ከማስፈጸም ይልቅ ጉዳዩን ወደ ታች ዝቅ አድርገውት የቁጥጥር ሰራተኞችን አቴንዳንስ ወደ መፈለግ ዝቅ ብሏል ማለት ነው ይሄ አንደኛው የሥነ ምግባር ችግርም ስለሆነ ማለት ነው በዚያው አጋጣሚ ስራቸውን በጣም አክብረው የሚሰሩ ህዝብ እንዲገለገል አምሽተው የሚሰሩ የቁጥጥር ሰራተኞችን እነሱ በአጋጣሚው ማመስገን ተገቢ ሲሊሆን ቅድም ከማህበረሰቡ ከትራንስፖርት ተጠቃሚዎቹም የተነሳው ቅሬታ አለ የታለመለት የነዳጅ ድጎማ ለህብረተሰቡ እስከተሰጠ ድረስ የአዲስ አበባ ትራንስፖርት ቢሮ ሁሉም ታክሲዎች በዚህ ታሪፍ ተአገልግሉ የሚል የውስጥ ታሪፍ ተሰቅሎ አንዳንድ ታክሲዎች ከታሪፍ በላይ ሲጠይቁ አንዳንድ ታክሲዎች በአቋራጭ ወይም በተለያየ መንገድ ሲሄዱ የሚገለገለው ህዝብ ቢያንስ አንድ መኪና ውስጥ እኳ አስራ ሰዋል ሶ ልክ አደለህም ይህ ነገር ልክ አደለም ለምንድን ነው እንደዚህ የምታደርግ ብሎ በህግ መብት ከማስከበር ይልቅ ልምምዶች እየመጡ እኔ ብቻ ንጮ ወይም ለውጥ አላመጣም የሚል ወይም ደግሞ አንዳንዱ ደግሞ መክፈል ስለቻለ ብቻ ሌላውንም ሰው በዛው ደረጃ በማየት ታክሲው ሲያጠፋ ጥፋቶችን በህግ ከመጠየቅ ይልቅ ይሄ ድጎማ ባይኖር እውነት ለመናገር ለመስራት በጣም ነው የሚቸገረው ቅድም አቶ ኖረዲን አስቀምጥቷል የመለዋወጭ አዋቃዎቹ የተለያዩ ጉዳዮች ተደምረው ታክሲው ራሱን በደንብ ኢኮኖሚስ ተወዳዳሪ እንዲሆን ስለማያስችለው ድጎማ ያስፈልገዋል ይህን ድጎማ ደግሞ ቴሌ በልዩ ልዩ አይነት መንገድ ወይ ሲስተም በሚል የማይልቅባቸው አሰራሮች መኖራቸው በራሱ የሚያመጣው ችግር ነውና እንደ አጠቃላይ እኔ መንግስት ለህብረተሰቡ በተለይ ለዝቅተኛው ህብረተሰብ ያቀረበው የነዳጅ ድጎማ በጣም ተገቢ በጣም ትክክልም ጭምር ነው የተሻለ ግን የሚሆነው ህብረተሰቡ እንደተጠቀመ ሁሉ ታክሲዎችም ደግሞ በልዩ ፓኬጅ የሚጠቀሙበት መንገድ ቢዘጋጅ ምክንያቱም አሁን እኔ የማገለግለው ህብረተሰቡ እሱ ስለተጠቀመ ነው እኔም ደግሞ የዚህ ጥቅም ተጋሪ የመሆንበት ማለት በነዳጁ ብቻ ላይሆን ይችላል ለምሳሌ ከውጭ በሚገቡ እቃዎች በስፔሮች በተለያዩ መንገዶች ሚኒባሶቹ ተጠቃሚ የሚሆኑ ካለ ዊን ዊን የመሆን እድላለ ስለዚህ እኔም ጥቅሜ ስለሚከበርልኝ የህብረተሰቡንም ጥቅም ለማስከበር በዛው ልክ ሰራለሁ እንደ አጠቃላይ ችግሮቹ ግን ከስነ ምግባር ጋር የተያዙ ናቸው ብሎ መውሰድ ይቻላል እንደው ባጭሩ መልስልኝ አንድ ጥያቄ እናንተ እንደ ማህበር እንዲህ አይነት አባሎቻችሁን እንዲህ አይነት ስነ ምግባር የጎደላቸው አባሎቻችሁን የምትቆጣጠሩበት ወይ የምትመካከሩበት የምታስገነዝቡበት የምትገናኙበት እድል አለ ወይ ማህበራችሁ ያል ያልጠንካራ ነው ማሳያዎች አሉ የዚህ ስራ በሚፈለገው ልክ ተሰርቷል ከተባለ እውነት ክፍተት አለ ነገር ግን የአስራስድስቱም የማህበራት በጋራ አባላቶቻቸው ጋር ወርደው አንደኛ የነዳጅ ድጎማ ተጠቃሚ የሆኑ ተሽከርካሪዎች በግልጽ በሚታይ ደረጃ ተጠቃሚነታቸውን የሚያረጋግጥ ባጅ እንዲለጥፉ ከውስጥም እንዲያደርጉ ማድረግ አንደኛው የስራው ማሳያ ነው እሱም በማድረግ ሂደት ይህንን ኃላፊነት ለመውሰድ ነዳጅ ማዲያ ገብተው የሚጠቀሙ አሽከርካሪዎች ባለ ንብረቱ ብቻ ሳይሆን አሽከርካሪዎቹም በተወሰነ ያው መድረኩ ብዙ ባይሆንም ግንዛቤ እንዲኖራቸው ከማድረግ አኳያ እየተሰሩ ስራዎች አሉ በቂ ናቸው ከተባለ ክፍተት አለ ነገር ግን እኛ በስራችን ያሉት የአዲስ አበባ ሚኒባስ ታክሲዎች ቁጥራቸው ከ4000 የማይበልጥ ሀይገር ባሶች እነሱም ቁጥራቸው በጣም አነስተኛ ነው አዲስ አበባ ትራንስፖርት ህብረተሰቡ በጣም ከመብዛቱ የተነሳ በድጋፍ ሰጪነት ከተማ ውስጥ የሚያገለግሉ ኮርስ ውስቶች እነሱም በአንድም በሌላ እነሱን የእኛ ማህበራት በቀጥታ ግንኙነት ሊያደርግላቸው አይችልም ስለዚህ ካጠቃላይ የሚኒባስ ድርሻው እኛ ከ30 ፐርሰንቱ በላይ አይደለም አባላቶቻችንን ከማስተማር ስለዚህ ለውጥ እንኳን መጣ ከተባለ የውም መቶ ፐርሰንት ለውጥ ከመጣ 30 ፐርሰንቷን ብቻ ነው አድሬስ የሚያደርገው እኛ ውስጥ ያሉ ስንነቶች እንደተጠበቀ ሆኖ ማለት ነው አመሰግናለሁ ተመልካቾቻችን እየተከታተላቸው የምትገኙት ፋና መድረክ ነው የዛሬ ጉዳያችን ደግሞ የነዳጅ ድጎማ ስርዓቱና በትራንስፖርትም ዙሪያ በተለይ ድጎማ ስርዓቱ የታለመለትን አላማ እየመታ ነው ወይ ባለድርሻ አካላት በዚህ ላይ ምን ይላሉ ችግሩን ያውቁታሉ ወይ ምን ያህል የመፍትሄ እርምጃ እየወሰዱ ነው በሚል ነው የመከርን የምንገኘው ወደ አዲስ አባ ትራንስፖርት ቢሮ ከመምጣት በፊት ወደ ነዳጅ ማደያዎች ልምጣና የነዳጅ አደያዎች ማህበር እንግዲህ የነዳጅ ማደያዎች አባላቶቹ ናቸው እና አቶ ደሳለኝ በዚህ ላይ ምናልባት የሚነሳው የነዳጅ ድጎማ ስርአቱ ጋር ተያይዞ አንዳንድ ስነ ምግባር የጎደላቸው የነዳጅ ማዲያ ሰራተኞች በዚህ ተግባር ውስጥ ይገኛሉ ነው ለምሳሌ አንድ አሽከርካሪ አንድ የታክሲ ሹፌር ቀድቶ ስራ ላይ ሳይውል ወይም ደግሞ ነዳጁን እንዲጠቀም ማድረግ በዚህ ትብብር ወይም ደግሞ ሳይቀዳም ራሱ ተጠቃሚ እንዲሆን ማድረግ እንዲህ እንዲ አይነት ነገሮች ይታያሉ ይሰማሉ እና እናንተ በዚህ ላይ ምንድን ነው የምትሉት ምናልባት አንዱ ተዋናይ ናችሁ ነዳጅ ታቀርባላችሁ ነዳጅ ትቸረችራላችሁ ነዳጅ ትሸጣላችሁ ነገር ግን መንግስት ደግሞ በእናንተ በኩል ነው ነዳጅ እንዲደርስ የሚያደርገው እናንተ እዛ ጋ አንዱ ጌትኪፐር ወይም ደግሞ አንዱ የምትቆጣጠሩ አካላት በስነ ምግባር በሙያ በታማኝነት ስትሰሩ ችግሩን የመቅረፍ እድሉ ሰፊ ይሆናል እና ምንድን ነው የምትሉት እዚህ ላይ ምን እየሰራችሁን የሚለው እናን ሰአት ደሳኔ እሺ አመሰግናለሁ ብዙ ምክንያቶች አሉ ከምክንያቶቹ በጥቂቱ አተገባበሩ አላማውን ስቷል አላማውን የሳተበት ምክንያቶች እንደሚከተለው እንትንላለሁ አብራራለሁ ተደጓሚዎች በሚገባ የሚታወቁ አይመስለኝም እኔ በየክልሉ ምናምን ያሉት ተደጓሚ ተብለው የተለዩት በሚገባ ታውቋል ብዬ አላምን አንደኛ እኛ ቅርብ ስለሆን ቦታው ላይ አንዳንድ የምንሰማቸው ነገሮች አሉ በጣም ቅርብ ነን እዛው ኦን ስለሆንን እኛ ለምሳሌ ሊብሬ ፌክ ሊብሬ አስገብተው ያንን ነገር እየተደጎሙ ያሉ እንዳሉ ተሰማለ አንድ እሱ በል ሁለተኛ መስራት ያለ መስራታቸው ሚከታተላቸው አካል የለም ቴክኖሎጂ በጣም ጥሩ ነው ቴክኖሎጂ ላይ ምንም አይነት ክፍተት ያለው አይመስለኝም ግን ምንድነው መንግስት ይሄን ነገር GPS በራሱ ገዝቶ እንኳን ቢሰጥ አዋጭ ለመንግስት ምክንያት ብትል? እያጣ ያለው ገንዘብ በጣም ብዙ ነው ሳይሰራ እየተደጎመ ቁጭ ብሎ ቤቱ ቁጭ ብሎ መምጣትም ሳይጠበቅበት ቤቱ ቁጭ ብሎ ከአንድ ቀጅ ጋር አይስማማል መቶ ብር ለሱ ይገባለታል ሌላ የቀረው ብር ትራንስፈር ይደረግለታል እና እኛን ከኛ እኛ የምንጎደው ባለማዳያዎች የሚጎዱት ነገር የለም እንደ ዞሮ ዞሮ እየሸጣችሁ ነው እየሸጥን ነው ግን እየተጎዳ ያለው የህብረተሰቡ ነው አንደኛ መንግስት እዚህ ጋር ይደጉመዋል ሁለተኛ ጥቅም እያገኘ አይደለም ስለዚህ በጣም ብዙ ክፍተቶች አሉ ጂፒኤስ የተባለው በጣም መንግስት በራሱ ጥረት ያንን ነገር ቢያደረግ የሚያተርፈው እውነቴን ነው ምልህ በጣም ብዙ ነገር ነው እንደው ከሚያጣው ቢሊየንስ ነው እያጣ ያለው ጂፒኤስ ለነዚህ ለመቶ ምናምን ሺህ መኪኖች ቢገዛ የሚያተርፈው መንግስት ነው ያንን በጣም መሰመር ያለበት ነገር ነው እና ሌላው ተጠቃሚው ማን ነው ቢባል ምክንያት ማለት ተጠቃሚው ህብረተሰብ ነው ያንን ህብረተሰብ እዛ ቦታ ላይ ሄዶ እያገለገለ አለመሆኑ ይታወቃል እየታወቀ እዚ ጋ ባለማዲያው ምንም የሚጎልበት ነገር ስለሌለ ችላይ ማለት ነገር ክፍተት አለኛ ጋር በመንግስትም በምንም ፑሽ ተደርጎ ያ ነገር መስተካከል አለበት እና እኛ ጋር ያለው ነገር አቶ ኢፍሬምም የበለጠ ያግዘኛል በምንችለው መጠን ከአባሎቻችን በምንጋናኝበት ወቅት እያነሳን እንወያያለን እና መንግስት ይሄን ነገር በትኩረት መከታተል እንዳለበት ነው እኛ የምናምነው እዚህ ፍሬም ዝለ ጨምሮ ጨምሩና በተለይ እናንተ አባሎቻችሁን የማዲያ ሰራተኞቻችሁን የምትከታተሉበት ምትቆጣጣሩበት መንገድ አለ ወይ ካለስ ምን ያህል ውጤታማ ነው አመሰግናለሁ እኔ የግሌንና የማህበራችን እሺ መልከታ የታለመለት የነዳጅ ድቆማ ለምን ነው ህብረተሰቡን ወይ ተለይ ዝቅተኛውን የህብረተሰብ ክፍል እንደ ታሰበው እየጠቀመ ያልሆነው የሚለው ላይ የራሳችን መጠን ያለች ዳሳ ጥነትም አድርገን ነበር ሩት ኮዙ ምንድን ነው ሩት ኮዙ ቁጥጥር ከእንደገና ደግሞ አዋጭነት መሆኑን የለየ ነው ያ ማለት ምንድን ነው ትራንስፖርት ዘርፉ በተለይ የህዝብ ትራንስፖርት ዘርፍ መንግስት በታሪፍ እንዲተዳደር የሚያደርገው ነው ታሪፉንም ቅድም ከትራንስፖርት ማህበር እንዳነሱት ወቅታዊ ሁኔታን ባገናዘበ መልኩ ታሪፍ ማሻሻያ ስለማይደረግ ሳያዋጣን ሴክተሩ ላይ ያለን ነው ይህን በቀላሉ በምሳሌ ላስረዳለን ከአስር አመት በፊት አንድ ከዱባይ የሚመጣ ሰልባጅ ሚኒባስ መቶ ሺ ብር ተገዝቶ በቀን መቶ ብር በአቬሬጅ ገቢ እያገባ በወር ሶስት ሺ ብር ከሶስት እስከ አራት አመት ባለው ውስጥ ዋናውን ይመልስ ነበር አሁን እንደዛ አይነት ተሽከርካሪ ከሁለት ሚሊዮን ብር በላይ ነው ገበያ ላይ የሚገዛው በቀን ከአምስት መቶ ብር በላይ ለባለቤት ገበያ አደርግም ዋናውን ለመመለስ ከ 15 አምስት አመት በላይ ይፈጫል ስለዚህ እዚህ ሴክተር ላይ አዳዲስ አልሚዎች እየገቡ አደለም ያ የአቅርቦትና የፍላጎት ሰፊ ጋብ ፈጥሯል ታለመለድ ጎማ ቆሞም ሁሉንም ኮስት የነዳጅ ህብረተሰቡ ይሸከመውን ቢባል ህዝብ ትራንስፖርት አገልግሎት የሚሰጡት የራሳቸውን ጭማሪ እያደረጉ መስራታቸውን ይቀጥላሉ እንጂ አዋጣቸው አይቀጥሉ ምክንያቱም ኢንቨስትመንታቸውን በጭር መመለስ አይችሉም በዛ ላይ ቁጥጥር አለ ለነፃ ገበያ ካልተተወ ዘላቂ መፍትሄ ይሆናል ብለን አናስብም የግ ማመለካከት ነው ቀላል ምሳሌ ልንገር የደረቅ ጭነት ትራንስፖርት በገበያ ዋጋ ነው የሚወሰነው ሰዎች ወደ ኢንቨስትመንቱ ይገባሉ ሳያዋጣቸው ይገራሉ እዛ ጋር ችግር አይነሳም አገልግሎት ፈላጊና በአገልግሎት ሰጪ መካከል ነው ዋጋው የሚወሰነው መንግስት እዛ ውስጥ አይገባም ስለማይገባ ሴክተሩ ያን ያህል ጫጫት አይሰማበትም በኤክስፖርት ምርትም በሀገር ውስጥም ትራንስፖርት ላይ ዋቴቨር በእለቱ በሚያዋጣቸው ተነጋግረውን ስራውን የሚሰሩት ወደ ህዝብ ስንመጣ አዳዲስ አልሜዎች ወደ ሴክተሩ እየገቡ አደሉ በፊት የዛሬ አምስት አስር ዓመት ላይ ብዙ የሚኒባስ ተሽከርካሪዎች ሰዎች እየገዙ ሁለት ሶስት አራት ነበራቸው ብዙ ሰዎች እስከ አስርም ሰዎች ገዝተው መቶ ብር በቀን ለማግኘት ኢንቨስት ያደረጉ ነበር አሁን የለም ያሉት ነው እያረጁ እየተበሉ ሰርቫይቭ ሌላ ስራም ለመስራት ስለሚቸግሩ ዋናው የጥናታችን እንትን የሚያሳየው የአዋጭነት ነው አሁን በነዳጅ ዘርፍ ላይ በቅርብ የትርፍዳግ በስንት ጩኸትና ጉትጎታ የተወሰነ ማስተካከያ ተደርጎልናል ከዛ በፊት በነበረው እኛ ጋርም ተመሳሳይ ሴክተር ነበር ታሪፉ አዋጭ ወይም ማርጅኑ አዋጭ ስላልሆነ ብዙ ዲለሮች ወደ ህገወጥ ንግዱ ላይ ይሳተፉ ነበር አዳዲስ አልሜዎችም ወደ ዘርፉ አይገቡም ነበር በዚህ ስንት አመት ውስጥ ከ1400 ማዲያዎች በላይ ገንብተው ሰዎች ወደ ስራው አልገቡም ነበር አሁን የማርጅን ማስተካከያ ሲደረግ የተወሰኑ መነቃቃቶች አሉ ተጨማሪ ይቀራል እሱ ሲሆን ግን አራት አምስት ሺህ ማዲያ በሀገሪቷ ሲኖር የነዳጅ ተደራሽነቱ ይጨምራል ህብረተሰቡ መሆር ይጠቀማል ነው እና በህዝብ ትራንስፖርት ላይም ሮት ኮዙ መሰረት ያለበት ለኢንቨስትመንት ሳቢ መሆን አለበት ከቁጥጥር ወጥቶ ሌሎች ባለ ሀብቶች ሀያ ሰላሳ አርባ መቶ መኪና ገዝተው ወደ ስራ መግባት አለባቸው ምክንያቱም በአሁኑ ሰዓት ብዙ ሀብት ያለው ግለሰብም ሆነ ድርጅት በሀገሪቷ ውስጥ ተፈጥሯል የሚያዋጣው ከሆነ ይገባል ዘላቂ መፍትሄ እሱ ነው መንግስት ማስ ትራንስፖርት ላይ ነው መስራት ያለበት እንጂ ወርዶ ጥቃቅን ታክሲዎች በግለሰብ ደረጃ የሚሰሩት ነገር ላይ እስከሰራ ድረስ የታለመለት የነዳጅ ድጎማ ተደረገም አልተደረገም ለህብረተሰቡ በሚደርሰው ሰርቪስ ላይ የተሻለ ነገር ይመጣል ብዬ አላስብም ማዲያዎች አነሰን በዛም ሰርቪሱን እየሰጠን ነው ቅድም አቶ ደሳለኝ እንዳለው አንዳንድ ግድፈቶች ቢኖሩም ታክሲዎቹ አገልግሎቱን እያገኙ ነው በተባለው መሰረት ድጎማቸውን እያገኙ ነው ማግኘታቸው ግን እኛን ሊያስወቅስ በሚችልበት ደረጃ ላይ አደለም ነው እኛ አገልግሎቱን ሰጥተናል። መስመር ላይ ወጥተው ካልሰሩ ቅድም ባልኳቸው ተያዥ ምክንያቶች እና በሌሎች ነው እንጂ እኛ ሞር መወቀስ ያለብን አገልግሎቱን ሙሉ በሙሉ ማንሰጥባቸው ሁኔታዎች በብዛት ካሉ ተጨማሪ ቻርጅ እያደረግን የምንሰጥ ከሆነ እንደዚህ እንደዚህ ነው ና የቁጥጥር ና እንትን ስርዓቱ በአግባቡ ማኔጅ እስካልተደረገ ድረስ ወደፊት ችግር ይፈታል ብለን አናስበው በአንድ ወገን ወቀሳው የሚመጣው ስነ ምግባር የሌላቸው አንዳንድ ባለሙያዎቻችሁ የዚህ ችግር ተባባሪ ናቸው ነው እንጂ ቁጥጥሩ እናንተ ጋ ነው ማለት አይደለም ቁጥጥሩ ሌላ አካል ጋ ነው ያለው ነገር ግን ሳይሰሩ እየታወቀ የሚቆጣጠረው ማካል ጋር ክፍተት በመኖር የተነሳ እነዚህ ሰዎች ተጠቃሚ የሆኑ ነው አንዳንድ ደግሞ ባለሙያዎቻችሁ የነዳጅ ማደያ ሰራተኞቻችሁ ተባባሪ ናቸው ነው ከዚህ ጋር የተያያዘ ነው አመሰግናለሁ አቶ ወደ አዲስ አበባ ትራንስፖርት እንምጣ እንግዲህ በዚህ በነዳጅ ድጎማ ስርአቱ ላይ ሰፊ ችግር ነው የሚነሳው ከቤቱም አሁን የተነሱ በርካታ ጥያቄዎች አሉ እንደው ምናልባት ጠቅለል ወደ ነገር ከመሄድ ይልቅ ነጥብ ነጥቡን ማንሳት የተሻለ ይሆናል ብዬ አስባለሁ እና ምናልባት ከአቶ ዮሴፍ ከርሶል ጀምርና መጀመሪያ አሁን ህብረተሰቡ አላወቀውም እነማን የነዳጅ ድጎማ ተጠቃሚ የሆኑም በትክክል አይታወቁም ስለዚህ እዛ ጋር ጥርት ያለ ነገር ስለሌለ አንዱ ክፍተት የተፈጠረውም እዛ ጋር ነው የሚል ነገር ተነስቷል እዛ ደግሞ በተጨማሪ በተለይ እናንተ የምትቆጣጠሩበት መንገድ ምን አይነት ነው ምን ያህል ትቆጣጠራላችሁ አንድ አሽከርካሪ አንድ የታክሲ አሽከርካሪ ቤቱ ተኝቶ ቁጭ ብለው ሳይሰራ ለህብረተሰቡ የቀረበውንም ነዳጅ ተጠቅሞ አገልግሎትም ሳይሰጥ አገልግሎት ሲሰጥም ደግሞ ከታሪፍ በላይ እያስከፈለ ስለዚህ በእርግጥ የአቴንዳንስ እንዳላቸው ተቆጣጣሪዎች በየቦታው እናያለን ቆመው ይፈርማሉ ቲክ ያደርጋሉ ይቆጣጠራሉ ግን ያም ቢሆን ደግሞ ተገቢ የሆነ አይደለም አንዳንዱ ለሙስናም ለሌብነትም የተጋለጠ ነው የሚሉ በሌላ መድረክም እንዲሁ ሲነሳ እናያለን ቆይታችን በዚህ ዋያ የፋና መድረክ ተከታታዮች ክፍል ሁለት ቀሪውን ሀሳብ ይዘን እንመለሳለን ለዛሬው ግን የነበረን ቆይታ ይህን ይመስል ነበረ የነዳጅ ድጎማ ስርዓቱ ምን ችግሮች አሉበት እንዴት ተግባራዊ ሊሆን ይችላል በሚል ደግሞ በመፍትሄው በክፍል ሁለት እንገናኛለን ማለት ነው ለዛሬ አብራችን ስለነበራችሁ ከልብ እናመሰግናለን ማስረሻ ፍቅሬ ከመላዩ ስቱዲዮ ባለሙያዎች ጋር ነበርኩኝ ሰላም